አሳዛኝ ነገር ነው ሁለት የፖሊስ ባልደረቦችን ያካተተ ያስገድዶ መድፈር ወንጀል ነው አንደኛው ፖሊስ ነው ወይም አንደኛው ኮንስታብል ነው እንግዲህ በአስገድዶ መድፈር ወንጀል ዋናው ድርጊት የተከሰሰው ሌላኛው ደግሞ ይሄንን ድርጊት ሲመለከትና በመላው ሐሳቡ ድርጊቱ የሚሰጠውን ውጤት የራሱ ያደረገ በመሆኑ ነው እንግዲህ የተከሰሱት ሁለቱም ወጣቶች ናቸው አንደኛው ተከሳሽ ኮንስታብል ሱፋ አዱኛ በውየራ 23 አመቱ ነው ሁለተኛው ተከሳሽ ኮንስታብል ታይም ኡሼ ኢትቻ ደግሞ 22 አመቱ ነው ደፈሯት ይሄኛው አንደኛው ተከሳሽ ደፈራት የተባለው ሴት እንግዲህ 21 አመት ወጣት ነች ስሟን ከመግለጽ እንቆጠባለን ካራ አካባቢ ወይም ደግሞ ኮልፌ ቀራኒዮ ክፍለ ከተማ አካባቢ ነው በዚሁ አመት መጀመሪያ አካባቢ ድርጊቱ ተፈጽሟል የተባለው ወደ ካራ ቆሬ ነው አልከ አዎ ካራ ቆሬ ማለት ነው እዛ አካባቢ የሚገኝ ተራራ ነው ወደ ጫካ በመውሰድ እንግዲህ አንደኛ ተከሳሽ ማለትም ኮንስታብል ሱፋ አዱኛ ወደ ጫካ ይወስዳታል ቺኒ 21 አመት ወጣት በነገራችን ላይ ምሽት 3 ሰዓት ላይ ነው ብለናል እቺ የ21 አመት ወጣት ወይም ደግሞ የግል ተበዳይ ከጓደኛዋ ጋር ነበረች ከጓደኛዋ ጋር መለያየታቸውን ተጠብቀው ነው እንግዲህ ድርጊት ተፈጽሟል የተባለው የመርመራ መዝገቡ ላይ እንደሚያሳየው ወደ ጫካ ይወስዷታል በተለይ አንደኛ ተከሳሽ ሁለት እግሮቿን ወስዶ ይጥላታል አፏን ያፈናል ከዛ በኋላ እንግዲህ ግብረ ስጋ ግንኙነት ይፈጽምባታል ማለት ነው ሁለተኛ ተከሳሽ ሳሽ ኮንስታብል ታይም ኡሼ ድርጊቱን አልፈጸመም ነገር ግን ድርጊቱን በቅርብ ቦታ እየተከታተለ ነበር የግል ተበዳይ ድርጊቱ ከተፈጸመባት በኋላ ማለትም ከተደፈረች በኋላ ታለቅሳለች በመታለቅስበት ጊዜ ግን ፍጹም ከሱ የማይጠበቅ እንኳን ከፖሊስ አይደለም ከሌላም ወገን ሊጠበቅ በማይችል ሁኔታ ከዚህ በፊት ግንኙነት አድርገሽ አታቂም ወይ ብርቅ ነው እንዴ የሚል እጅግ በጣም አጸያፊ ነገር ይናገራታል በዚህም እንግዲህ በመላው ሐሳቡ ድርጊቱ የሚሰጠውን ውጤት የራሱ በማድረጉ ወንጀሉ እየተፈጸመ ማለት ነው የራሱ በማድረጉ ነው እንግዲህ የተከሰሱት ሁለቱም በኢፌድሪ ወንጀል ህግ አንቀጽ 32(1) ያው ብዙ ጊዜ በግብረ አበርነት ሲፈጸም የሚጠቀስ ነው 620 ንዑስ አንቀጽ 1 ላይ የተመለከተውን በመተላለፍ እንግዲህ ሁለቱም ይከሰሳሉ አንደኛ ተከሳሽ 7 አመት ጽኑ እስራት ነው የተፈረደበት ሁለተኛ ተከሳሽ ደግሞ 6 አመት ጽኑ እስራት ነው የተቀጣው ማለት ነው እንግዲህ ከወንድ ጓደኛ ጋር ከተለያየሽ በኋላ ያደረጉትን ድርጊት ያው ሱሴድ ማድረጋቸውን ቀደም ሲል ጠቅሰናል ከዛ በተጨማሪ እንግዲህ ያው የኮልፌ ቀራኒዮ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ሶስተኛ ወንጀል ችሎት ነው እንግዲህ ድርጊቱን በዚህ ሳምንት ፈጽመዋል ባላቸው ግለሰቦች ላይ ቅጣቱን የወሰነው ማለት ነው 7 አመት ጽኑ እስራትና 6 አመት ጽኑ እስራት ማለት ነው ያው ፖሊሶች ከማናችንም በበለጠ እንዲህ አይነት ወንጀሎችን የመቆጣጠር ኃላፊነት ስላለባቸው ምናልባት ይሄ ቀላል የማይባል ትምህርት ይሰጣል ተብሎ ይታመናል። አዎ በጣም አሳዛኝ ድርጊት ነው። ኃላፊነት ካለው ግለሰብ ይሄ አይጠበቅም ፈጽሞ። እንደውም ለሌሎች አሪያ መሆን ያለበት አይደለም። ፖሊስ ደግሞ በዋናነት ወደ ጥፋት ሊገቡ ያሉ ሰዎችን በማረም ነው አይደል የሚታወቀው። እንደገና ደግሞ እሱ የድርጊቱ ተሳታፊ ሆኖ የጥፋቱ አካል ሲሆን ትንሽ ደስ የሚል ነገር አይደለም። አይ ትንሽ ሳይሆን በጣም እንጂ በጣም መጠበቅም ወይም መስማት የሚሌለብን አይነት ዜና ነው እውነት ለመናገር ተከላከለ እንዲባል ነው እንጂ የምንፈልገው ወይም ደግሞ አስጣለ የሚል ነገር ነው ማለት ምን ፈልጎ እንጂ ድርጊቱን ፈጸመ እውነት ለመናገር በጣም አስተካካይ አዎ ምናልባት የሌሎቹንም ፖሊሶች ምንድነው ለይት ተቀን ከጧት እስከ ማታ የሚለፉ ሰዎች በሰላም ወጥተው በሰላም እንዲገቡ የሚለፉ ትጉ የሆኑ ፖሊሶችንም ስም አብሮ ስለሚያጠፋ ይሄ በጣም ተንቃቄ የሚያስፈልገው ነገር ነው በጣም ለማንኛውም አድማጮቻችን